ተመልካቾቼ እንደምን ዋላችሁ? ዛሬ የምንሰራው የይድረስ የምስር አልጫ ወጥን ነው። ይሄንን ወጥ የይድረስ ወጥ ድሮም ይሰራል ይባላል። እኔ ግን ይሄንን አንድ ጊዜ እንጀራ ብቻ ነው ያለኝ፣ ከውጭ ገብቻለሁ፣ ርቦኛል፣ ምን አድርጌ ልብላ ብዬ ሳስብ ምስሩ በቀላል የሚበስል ነው። ስለዚህ ለምን እንደዛ ጨመር አድርጌ ሰርቼ አልበላም ብዬ እንደውም ቤተሰቦችም የሉም፣ ብቻዬን ነበርኩ። ከዛ በኋላ ውሃዬን ከጎን ጣድ አደረኩኝና ምስር ለቅሜ አጥቤ አድርቄ ያስቀመጥኩታል። እሱን ጨምሩ ለመናውን ጭምርምር አድርጌ ጥብስ አድርጌ ቀጠና አድርጌ በዘይት ወይም በቅቤ ሁለቱንም ቀላቅዬ የሰራሁት፣ ግን ለየብቻ መስራት ይቻላል ማለት ነው። ከዛ በኋላ ፍትፍት አድርጌ እንጀራዬን በላሁ እና አሁን ጊዜ ለሌለው ሰው፣ ብዙ መስራት ለማይችል ሰው ለወዲያው እንደዚህ አድርጎ ቢሰራና ቢጠቀም ጥሩ ነው በሚል ሀሳብ ነው ይሄንን ለእናንተ ላስተምር የወሰንኩበት ምክንያት። የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ሚጥሚጣ፣ እርድ፣ ጨው፣ የተለነቀጠ ነጭ ቅመም፣ ያ ማለት ዝንጅብልና ነጭ ሽንኩርት፣ የተቁላላ ቲማቲም፣ ደቆ የተከተፈ ቀይ ሽንኩርት፣ ታጥቦ ደርቆ የተዘጋጀ ምስር ክክ፣ ዘይት። እሺ አሁን ከሚያስፈልጉት ነገሮች እርድና ሚጥሚጣ አስቀርቻለሁ። ከዛ ውጪ ሁሉንም አንድ ላይ ነው የሚጨምረው። እርድና ሚጥሚጣ ያስቀረሁት አንድ ላይ ላለመጥበስ ነው። አንደኛ እርዱ መጠበስ የለበትም፣ ጥቅሙ እንዳይሄድ ማለት ነው። ሚጥሚጣው ደግሞ ሊያስነጥስና ሊያቃጥል ይችላል። ለዛ ብዬ ነው። በኋላ ቢጨመር ቆንጆ ነው የሚሆነው። እዚህ ጋር ደግሞ ዘይት ብቻ ነው ያቀረብኩት። በቅቤ እና በዘይትም አንድ ላይ መስራት ይቻላል። እኔ በዘይት ነው የምሰራው ማለት ነው። እንደገና ይሄንን አልጫ አድርጌ ነው የምሰራው። ቃሪያ መጨመር ይቻላል። እኔ በቃሪያ ፋንታ ሚጥሚጣ ጨምሬያለሁ። በርበሬም ጨምሮ እንግዲህ መስራት ይቻላል ማለት ነው። በርበሬ ያልጨመርኩበት ምክንያት ምንድነው? አሁን ቶሎ እንዲደርስልኝ በርበሬው ትንሽ ከዚህ የተሻለ ትንሽ ጠበስ አርጉኝ ስለሚል ብቻ እንጂ የዛን ጣዕም የማይፈልግ ሰው እንደዚህ አድርጎ መስራት ይቻላል። በርበሬም ጨምሮ መስራት ይቻላል ማለት ነው። ስለዚህ አሁን እሳት አለኮስኩኝም። መጀመሪያ እነዚህን መጨመር አለብኝ። ዘይት እንደ ፍላጎት ነው የሚሆነው። ወጧ ደግሞ ትንሽ ናት። ስለዚህ አነሳ አድርጌ ጨምራለሁ። አሁን የወጡን ብዛት የሚወስነው ይሄ ምስር ነው። ሌላው ደግሞ እንደ ተጨማሪ እነዚህ የቀረቡት ነገሮች ናቸውና ለአንድ ሰው ነው ወይ ሁለት ነን ልንበላ የፈለግነው ብለን ለአንድ ከሆነ ለአንድ በቂ ነው፣ ለሁለት ከሆነ ለሁለት እንደሚበቃን አድርገን እንሰራለን ማለት ነው። ይቻውን የሻይ ማንኪያ ናት። ለኔ አሁን ከሆነ ይሄ በቂ ነው። ይሄ የተቁላላ ቲማቲም ነው። የተቁላላ ቲማቲም ከሌለ ጥሬውን ቅጥቅጥ አድርጎ መጨመር ይቻላል። ጨው ትንሽ ነው የምጨምረው፣ አይቼ አስተካክላለሁ። ነጭ ቅመም፣ ይሄን እጨምራለሁ። እኔ ለቪዲዮ ስለሆነ ነው አሁን በዚህ በቃ ያቀረብኩት እንጂ ለእናንተ ሲሆን በጣም ይፈጥናል። ድስቱ ላይ ከማጣፈጫው እቃ ብቻ እየቆነጠራችሁ እዚህ ጋር ጨመር ነው የምታደርጉት። አሁን እሳቴን ለኩሻለሁ፣ አማስላለሁ። ይኸውላችሁ ይሄንን አሁን እዚች ቆምና ጥብስ አደርጋለሁ እንዳያርብኝ ማለት ነው። ውሃው እየፈላ ስለሆነ ቀንሳለሁ እሳቱን ይሄን እስከምጠብስ ድረስ። ይኸውላችሁ እዚህ ደርሷል። ምስሩ በሽንኩርቱ ውሃና በዘይቱ ነው የተጠበሰው። ሌላ ምንም የነካው ነገር የለም።
እና አሁን ዋናው ምንድነው የሽንኩርቱ ውሃ ምስሩን ይጠብሰዋል ማለት ነው ከዘይቱ ጋራ። ያን ያህል ነው መጠበስ ያለበት። እና ይሄንን እሳቷን ቀነስ አድርጌ ጠብሻለሁ። እሳት ቀነስ ጨመር ማለት አለበት ማለት ነው። አሁን ይበቃዋል። ይኸውላችሁ ቅድም የቀረኝ ምንድነው ሚጥሚጣ ነው። ሚጥሚጣ ይበቃኛል ለዚች ፍርዷም እችወት እንዳቅሟ ነው የቆነጠርኩት። አሁን ትንሽ አብሬ አማስላለሁ። ወዳውን የተመለስኩት ውሃዬም ፈልቷል። እከልሳለሁ። ቅጥነትና ውፍረቱን ለማየት ማማሰል አለብኝ። እስከ ማብሰያው ማለት ነው። በቃ ይበቃዋል። ይሄንን ክድን አድርጌ እስከሚፈላ እጠብቃለሁ። እንደ ሌላ ወጥ በጣም ካበሰል ነው ምስሩ ሙክክ ብሎ ሊበላሽብን ይችላል። ምስሩ በጣም ሳይበስል ያምራል ማለት ነው እንጂ ሌላ ነገር የሚያመጣው ችግር የለም። ሁለት ደቂቃም አይሞላም ወዲያው ነው የበሰለው። ይኸውላችሁ ይሄን መስሏል። አሁን ጨውን አስተካክያለሁ። በቃ ጨርሻለሁ ማለት ነው። ይሄንን ወጥ ነው እንግዲህ ወዲያውኑ ገልበጥ አድርጎ ጎድጎድ ባለቃ ብትፈልጉ ፍትፍት ብትፈልጉ ደግሞ እያጠቀሳችሁ ወዲያው መብላት ይቻላል ማለት ነው። ይሄ የረሃብ መድኃኒት ይባላል። አሁን የሰራሁትን የድረስ ወጥ ሰርቼ ጨርሻለሁ። ምስርም ብቻ አይደለም የድረስ የምሰራው ሌሎች ነገሮችም ሊሰሩ ይችላሉ ማለት ነው። ለዛሬው እንግዲህ ይሄንን ነው የሰራሁት። በሌላ ጊዜ አሳያቸዋለሁ ሌላውን። በተረፈ በሌላ ስራ በሌላ ቪዲዮ በሰላም ያገናኘን። ደህና ሁኑልኝ። ደህና ቆዩኝ። ተመልካቾቼ እንደምን ዋላችሁ? ብዙ ጊዜ የምጽፉትን ኮሜንት ሳነብ ሳይ ማማ የጠፋሽ እያላችሁ ትሉኛላችሁ። እያንዳንዳችሁ መልስ ለመስጠት ያስቸግራል። አንድ ላይ መስጠቱ ይሻላል ብዬ ነው ይሄንን ቪዲዮ ልለቅ የወሰንኩት። ስለዚህ ይሄንን ቪዲዮ ወይም የምለቀውን በትክክል ቶሎ ቶሎ ማየት እንድትችሉ ሌላ መንገድ አለ። እርሱም ኖቲፊኬሽን ቤል ነው የሚባለው። ይሄንን ደውል የሚመስለውን ኖቲፊኬሽን ቤል ካልነካችሁ ሰብስክራይብ ብቻ ብታረጉ ብዙ ጊዜ የምለቀውን በተከታታይ ላታገኙ ትችላላችሁ። ስለዚህ ኖቲፊኬሽን ቤሉንና ሰብስክራይቡን አድርጉ። ይሄንን ለነግራችሁ ብዬ ነው የቀረብኩት። እንግዲህ በሌላ ጊዜ በሌላ ስራ እስከምንገናኝ ደህና ሁኑልኝ። ደህና ቆዩኝ። ተመልካቾች የኔ መንዳት እንግዲህ ይሄ ነው። ያ ሞተሩን አስነስቻለሁ። በቃኝ። ምክንያቱም መንዳት አልችልም እኔ። ልጄ ነው የሚነዳው። እኔ ወደ ቦታዬ ልሂድ።